ሰላም ቤትቆያችሁ ሁኑ ዳምባ ዲጂታል ተመልካቾቻችን ለሰዓት ያገኘናችሁ አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜ አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያደረጋችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አክሱም ዩኒቨርሲቲ በሰሜን ኢትዮጵያው ጦርነት ሳቢያ 15 ቢሊዮን ብር የሚገመት ጉዳት እንደደረሰበት አስታውቋል። በትግራይ ክልል ውስጥ ከሚገኙት አራት ዩኒቨርሲቲዎች ውስጥ አንዱ የሆነው አክሱም ዩኒቨርሲቲ በሰሜን ኢትዮጵያው ጦርነት ሳቢያ የደረሰበት ጉዳት 15 ቢሊዮን ብር እንደሚገመት አስታውቋል። ላለፉት 9 ወራት ትምህርት መስጠት አቁሞ የቆየ ዩኒቨርሲቲ ውስጥ ያከናውነው ላቀደው ዳግም ግንባታ የድጋፍ ጥሪ አቅርበዋል። በ2006 የተመሰረተው አክሱም ዩኒቨርሲቲ በስሩ ባሉት 6 ኮሌጆችና 2 ኢንስቲትዩቶች ተማሪዎችን ከመላ ሀገሪቱ ሲቀበል ቆይተዋል። አክሱም ዩኒቨርሲቲ የመጨረሻ ተማሪዎችን ያስመረቀው ከሰሜን ኢትዮጵያ ጦርነት መጀመር በኋላ በየካቲት 2013 ሲሆን በዚያው ዓመት ሐምሌ ወር ላይ ትምህርት መስጠት ማቋረጡን የዩኒቨርሲቲ ፕሬዚዳንት ፕሮፌሰር ገብረ ኢየሱስ ብርሃነ ተናግረዋል። ዩኒቨርሲቲው በጦርነት ሳቢያ በደረሰበት ውድመትና ዘረፋ የመማር ማስተማር ሂደቱን ለማስጀመር የሚያስችሉት ቁሳቁሶችና መሳሪያዎች ማጣቱን ፕሬዚዳንቱ ገልጸዋል። ፕሮፌሰር ገብረ ኢየሱስ ሙሉ ለሙሉ እንደተዘረፉና እንደወደሙ ከጠቀሷቸው ዩኒቨርሲቲው ንብረቶች ውስጥ ኮምፒውተሮች፣ የላብራቶሪ መሳሪያዎች፣ ሰርቨሮችና የቢሮ በሮች ይገኙበታል። ዩኒቨርሲቲው ከጦርነቱ በፊት የነበሩ 60 ገደማ ተሽከርካሪዎች ተዘርፈውና ተቃጥለው አሁን በስራ ላይ የሚገኘው አንድ መኪና ብቻ መሆኑንም ፕሬዚዳንቱ አክለዋል። ጦርነቱ ያስከተለውን ጉዳት አስመልክቶ አክሱም ዩኒቨርሲቲ በጥር ወር ባደረገው ዳሰሳ የደረሰው ውድመት 15 ቢሊዮን ብር እንደሚደርስ መገመቱን ፕሮፌሰር ገብረ ኢየሱስ አስረድተዋል። ዩኒቨርሲቲው ጉዳት የደረሰባቸው ንብረቶች በተወሰነ መልኩ በመተካት ወደ ስራ ለመግባት ማቀዱንም ፕሬዚዳንቱ ገልጸዋል። በዚሁ መሰረት ዩኒቨርሲቲው ለሚያከናውነው ዳግም ግንባታና ጥገና ስራ የገንዘብና የማቴሪያል ድጋፍ እንዲደረግለት ትላንት ሰኞ የካቲት 27 2015 ይፋዊ ጥሪ አቅርቧል። ወደ ተከታዩ መረጃ እንለፍ። ኢትዮጵያዊቷ ጋዜጠኛ መዓዛ መሐመድ በነገው ዕለት በዋይት ሀውስ ልትሸለም ነው። ኢትዮጵያዊቷ ጋዜጠኛ መዓዛ መሐመድ አሜሪካ በዓለም አቀፍ ደረጃ ብርቱ ለምትላቸው ሴቶች በምታዘጋጀው ዓመታዊ ተሸላሚዎች ዝርዝር ውስጥ ተካታለች። ሮያ የተሰኘ የበይነመረብ መገናኛ ብዙሃን መስራች የሆነችው መዓዛ በ2023 ብርቱ ዓለም አቀፍ ሴቶች ተሸላሚዎች ዝርዝር ውስጥ የተካተተችው ከሌሎች 10 ሴቶች ጋር ነው። በዚህም ነገ በሚከበረው ዓለም አቀፍ የሴቶች ቀን ወይም ማርች ኤት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንክን እና የአገሪቱ ቀዳማዊ እመቤት ጂሊ ባይደን በሚገኙበት ሽልማቷን ትቀበላለች። በየዓመቱ የሚደረገው ብርቱ ዓለም አቀፍ ሴቶች ሽልማት መድረክ ዘንድሮ ለ17ኛ ጊዜ የሚደረግ ሲሆን የኢትዮጵያዊቷ ጋዜጠኛ መዓዛ በተጨማሪ ከአፍጋኒስታን፣ አርጀንቲና፣ ከማዕከላዊ አፍሪካ ሪፐብሊክ፣ ኮስታሪካ፣ ጆርዳን፣ ካዛኪስታን፣ ማሌዥያ፣ ሞንጎሊያ፣ ፖላንድ እና ዩክሬንም ሌሎች ይሸለሙበታል። የሽልማቱ ዋነኛ ዓላማ በዓለም ላይ ራሳቸውን ለአደጋ በማጋለጥና መስዋዕትነት በመክፈል በተለየ መልኩ ድፍረትን፣ ጥንካሬንና ብልህ አመራርን ተላብሰው ለሰላም፣ ለፍትህ፣ ለሰብአዊ መብትና ለሴቶች እኩልነት የሰሩ ሴቶች እውቅና መስጠት ነው። ስቴት ዲፓርትመንት በመግለጫው መዓዛ ለሽልማት የበቃችው በሮሃ ሚዲያ በምታስተላልፋቸው መረጃዎችና በከፈለችው መስዋዕትነት መሆኑን ጠቅሷል። በተጨማሪም በሰሜኑ ጦርነት ወቅት የጾታዊ ጥቃት ሰለባዎችን በማናገርና ድጋፍ እንዲያገኙ የሚያደርጉ ዘገባዎችን መስራቷን ያስታወሰው ስቴት ዲፓርትመንት በጦርነት ወቅት የተፈጸሙ ወንጀሎች እንዲጣሩና ወንጀል የፈጸሙ ሰዎች ለፍርድ እንዲቀርቡ ትታገል ነበር ብለዋል። ከዚህ ውጭ ከዩኒቨርሲቲ ታግተው ስለተወሰዱ 17 ሴት ተማሪዎች የሰራችውን ዘጋቢ ፊልምም እንዲሁ ጠቅሷል። በመጨረሻም በአማሮ ልዩ ወረዳ በድርቅ የተነሳ ሰዎች እየሞቱ ነው ተብሏል። በደቡብ ክልል አማሮ ልዩ ወረዳ ለአራት ዓመት ሙሉ በቀጠለው ድርቅ የተነሳ ሰዎች እየሞቱ መሆኑን የልዩ ወረዳው የግብርና ጽህፈት ቤት ገልጿል። አስከፊ በሆነው ድርቅ ምክንያት ከ96800 በላይ ዜጎች አስቸኳይ ድጋፍ እንደሚያስፈልጋቸው የጠቀሰው ጽህፈት ቤቱ በዚህም የተነሳ ከረሃብ ጋር ተያይዘው በሚፈጠሩ በሽታዎች በየቀኑ ሰዎች እየሞቱ እንደሆነም ጠቁመዋል። ዜጎች በረሃብ ምክንያት በሽታዎችን መቋቋም ባለመቻላቸውም መሞት በሌለባቸው በሽታዎች ጭምር እየሞቱ እንደሆነም ነው የተገለጸው። በተለይ ህጻናትና እናቶች ለከፋ የረሃብ አደጋ ተጋልጠዋል ያለው ጽህፈት ቤቱ ክልሉም ሆነ የፌዴራል መንግስቱ ለአካባቢው ድርቅ የሰጡት ምላሽ እጅግ አናሳና ተስፋ አስቆራጭ ነው ብለዋል። 100,000 የሚጠጋ የድርቅ ተጎጂዎች ባሉበት አማሮ ልዩ ወረዳ ከግንቦት ወር ወዲህ የቀረበ እርዳታ እንደሌለም ተመላክቷል። የአማሮ ልዩ ወረዳ ግብርና ጽህፈት ቤት ቅድመ ማስጠንቀቂያና የአደጋ መከላከል ስራ ሂደት ቡድን መሪ አቶ ሀብታሙ አሬዶ ድርቁ በደቡብ ክልል በተለያዩ አካባቢዎች በስፋት መኖሩን ጠቅሰው በተለይ በአማሮ ቡርጂ፣ ኮንሶ እና ድራሽ አካባቢዎች ያለው ድርቅ ከሌሎች በጣም የከፋ ነው ብለዋል። በደቡብ ክልል በጌዲኦ፣ በጋሞ እና በደቡብ ኦሞ ዞኖችን ብዙዎችን ለችግር የዳረገ አንጻራዊ ድርቅ እንዳለ ጠቁመዋል። ከፋ ድርቅ ባለባቸው አካባቢዎች እንስሳትም እየሞቱ መሆኑን የጠቀሱት ባለሙያው በአማሮ ልዩ ወረዳ ብቻ ባለፈው ሳምንት በተደረገ ሪፖርት ከ200 በላይ የቁም እንስሳት እንደሞቱም ተናግረዋል።
በተለይም በልዩ ወረዳው ቆላማ አካባቢዎች ላይ የሚኖሩ እንስሳት ከፍተኛ ጉዳት ደርሶባቸዋል ካሉ በኋላም በአጠቃላይ በህይወት ያሉት እንስሳትም በጣም የተጎዱና አጥንታቸው ብቻ የቀሩ መሆናቸውን ባለሙያ አስረድተዋል። በአማሮ ልዩ ወረዳ ለአራት ዓመታት ሙሉ በቂ ዝናብ አለመዝነቡን ያነሱት ባለሙያው ከድርቁ በተጨማሪ የሸኔ ታጣቂዎች በፈጠሩት የጸጥታ ችግር ከ40,000 በላይ ህዝብ ተፈናቅሎ በአስከፊ ሁኔታ እንደሚገኝም ተናግረዋል። በኢትዮጵያ በድርቅና በጸጥታ ችግሮች ከተጎዱ በሚሊዮን የሚቆጠሩ ዜጎች ውስጥ በደቡብ ክልል ያለው ሰፊ ቢሆንም ከሌሎች አካባቢዎች አንጻር የተሰጠው ትኩረት ግን እጅግ ያነሰ ነው እየተባለም ይገኛል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት ነዛ ጉዳዮች ቤት ላይ